ኢትዮጵያ ውስጥ ባሉ ባንኮች የሚከፈል የኦንላይን ስራ በዛሬ ቪዲዮ ላይ ማሳያችሁ ይሆናል። ዛሬ ማሳያችሁ መንገድ 100% የሚሰራ ነው። ይሄን ስራ ማሳያችሁ ባይናንስ ላይ ነው። ብዙዎቻችሁ የባይናንስ አካውንት ካሁን በፊት ሊኖራችሁ ይችላል። ከሌላችሁ ደግሞ የባይናንስን አካውንት በኮምፒውተር ላይ በስልክ ላይ መጠቀም ትችላላችሁ። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። መጀመሪያ ባይናንስን ትመዘገባላችሁ። ከዛ አሁን ባይናንስ ላይ ወስጃችሁ እንዴት ምንም አይነት ብር ሳታወጡ ኢንቨስት ሳታረጉ ገንዘብ እንደምታገኙ አሳያችኋለሁ። ባይናንስ አካውንታችሁ ላይ ከገባችሁ በኋላ ሞር የምትለውን ትነኩታላችሁ። ከዛ ወደ ታች ትሄዱና ባይናንስ ላይቭ የሚል አለ፣ እሱን ትነካላችሁ። ከዛ ዴሊት ታስክ የሚለውን ንኩት። እዚህ ጋር እንደምታዩት የተለያዩ ታስኮች አሉ። እነዚህ በምትሰሩ ሰዓት ከታች ነጥቦች ይሰጣቸዋል። ገብታችሁ ላይቭ ቪዲዮዎችን ማየት፣ ኮሜንት ማድረግ፣ ላይቭ ላይ የሚያስተላልፉ ሰዎችን ፎሎ ማድረግ፣ ፖስት ማድረግ፣ የነሱን ላይቫቸው ሊንክ ፖስት ማድረግ፣ ወደ ቴሌግራማችሁ ላይ ወይም ወደ ሌላ ቦታ ላይ ሼር ማድረግ፣ ላይቭ ቪዲዮዋቸውን ለማየት ኤክስፕሎር የሚለውን ተነኩታላችሁ። ባክ ትሉትና ከዛ እዚህ ጋር እንደምታዩት የተለያዩ ላይቭ ቪዲዮዎች አሉ። እነዚህ ላይ እየገባችሁ ለ5 ደቂቃ ለ10 ደቂቃ እነዚህ ፎሎ በምታደርጉ ሰዓት አሁን ይሄኛው ላይቭ ከላይ እንደምታዩት እየቆጠረ ነው። አሁን እቺን ተነኳትና ፎሎ ሆስት ትሉታላችሁ። ለ5 ደቂቃ እዚህ ላይ ፎሎ አድርጋችሁ ስትቆዩ መጀመሪያ ከሚሰጣችሁ ፖይንት ውጭ ተጨማሪ ክሪፕቶ ከረንሲዎችን እንድታሸንፉ እድል ያመቻችላችኋል። እዚህ ጋር ለ5 ደቂቃ ቆይተን እናየዋለን። እቺን ተነኩና አሁን ሌላ ቦታ ገብታችሁ ሰሩትን ስራ መስራት ትችላላችሁ። አሁን ሚሊየን እንመለስና የሰራችሁትን እንዴት እንደምታወጡ ላሳያችሁ። ከላይ ሪዲም የሚል አለ፣ እሱን ትነኩታላችሁ። እነዚህ መጀመሪያ ላይ ያሉት ባላችሁ ፖይንት ጊፍት ካርዶችን ምናምን አሸነፋችሁ ላይቭ ላይ ለሰዎች ጊፍት ለመስጠት ነው። እኛ የምንፈልገው ወደ ባንክ አካውንታችን የሰራነውን ብር የምናወጣበት መንገድ ስለሆነ መጨረሻ ላይ ቮቸር የምትለዋን ተነካላችሁ። እንደምታዩት 3500 ፖይንት ስትሞሉ 10 BUSD ይሰጣችኋል። 10 BUSD ማለት 10 ዶላር ማለት ነው። ወረታች ከፈለጋችሁ 1 BUSD አለ፣ 2 BUSD አለ። ግን ፖይንቱ ወደታች ያሉት ይበዛል። የ10 BUSD ግን 3500 ነው። ልክ 10 BUSD ስትሞሉ ሪዲም ትሉትና ወደ አካውንታችሁ ላይ ወስደላችኋል። ልክ አካውንታችሁ ላይ ሲወስድላችሁ እንታረጋላችሁ። እዚህ ጋር P2P ትሬዲንግ የምትላለች እሷን ተነካላችሁ። አሁን ባይ ኤንድ ሴል ይላል ከላይ ሴል የሚለው ላይ ታረጉታላችሁ። እናንተ ሸጣችሁ ወደ አካውንታችሁ እንዲገባላችሁ ነው የምትፈልጉት፣ ወደ ባንክ አካውንታችሁ። ለዛ BUSD የሚለውን ተነኩታላችሁ። እዚህ ጋር ከጎን ያስመርጣቸዋል። አዋሽ፣ ዳሽን፣ አቢሲኒያ፣ ሲቢ ማለት እዚህ ጋር በቴሌ ብር አሉ። ግን ከላይ ያለውን ነው ማድረግ ያለባችሁ። አንዱን BUSD በ107 ብር ሂሳብ 10 BUSD ሲሰሩ ከ1070 ብር አካባቢ ነው የምትወስዱት። እዚህ ጋር ሴል ትሉታላችሁ። እዚህ ጋር BUSD አካውንታችሁ ላይ የሰጣችሁን ትነኩትና ኦል ትሉታላችሁ። ሚኒመሙ ከ4.6 BUSD ጀምሮ ነው፣ ከ500 ብር ጀምሮ ነው ማውጣት የምትችሉት። በቀጥታ ሴል ትሉታላችሁ። ባንክ አካውንታችሁን ታስገባላችሁ። ቀጥታ ወደ ባንክ አካውንታችሁ ይገባል። ኢትዮጵያ ውስጥ በባንክ አካውንት መስራት የምትችሉት ትክክለኛ ስራ ይሄ ነው። ከዚህ ውጭ መታያቸው ዩቲዩብ ቪዲዮዎች በብዛት ውሸት ናቸው። እዚህ ላይ በቀላሉ 10 BUSD መስራት ትችላላችሁ። ቢያንስ በሳምንት ውስጥ 10 BUSD መሙላት ትችላላችሁ። የአፕሊኬሽኑ ሊንክ ዲስክሪፕሽን ላይ አስቀምጬላችኋለሁ። ያላችሁን ማንኛውም ጥያቄ ኮሜንት ላይ ጻፉልኝ፣ የሁላችሁንም መልሳለሁ። ቪዲዮ ብዙ ሰው ጋር እንዲደርስ ላይክ አድርጉ። ሰብስክራይብ በማድረግ ደግሞ
አዳዲስ ቪዲዮ በመለቀቅ ሰዓት እናንተ ጋር ይደርሳል።